ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አንድን የእግዚአብሔርን ቃል ከእናንተ ጋር አብሬ እከፋፈላለሁኝ። እዚህ የኔ ያለሁበት ቦታ ምሽት ነው እና ከመተኛቴ በፊት ወደ እረፍት ከመሄዴ በፊት ለእናንተ አንድን የእግዚአብሔርን ቃል ይዤ መቅረብ ልቤ ላይ ስለከበደ በአንዳንድ ምክንያቶች ወደ እናንተ ከመምጣት ከመቆጠብ፣ የእግዚአብሔርን ቃል ከመከፋፈል ላለመቆጠብ ወደ እናንተ በእንደዚህ አይነት ሁኔታ ብቅ ብያለሁኝ። የተወሰናችሁ ሰዎች ከገባችሁ ይበቃኛል። ሰላም ለእናንተ ይሁን። እንደምናላችሁ? ሁሉ ሰላም ነው ወይ? እኔ በጣም እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። የማካፍላችሁ የእግዚአብሔር ቃል ሁላችሁም የምታውቁት ክፍል ነው። እሱን አጠር ባለ ደቂቃ ለመጨረስ እሞክራለሁኝ። ኢሳያስ ምዕራፍ 40 ላይ ያለ ቃል ነው የምንከፋፈለው። ኢየሱስ ጌታ ነው። ኢሳያስ ምዕራፍ 40 ሁላችሁም የምታውቁት ቃል የመጨረሻውን ቁጥር ነው የምናገረው። የመጨረሻው ቁጥር ቁጥር 31 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ አይደክሙም የሚል ቃል እናገኛለን። ይህንን ክፍል በተለያየ ቦታ ተሰብካችሁት ወይንም ሰብካችሁት ሰምታችሁት ሊሆን ይችላል። ዛሬ ግን እኔ እግዚአብሔር ባስተማረኝ መልኩ ወደ እናንተ ይዤ መጥቻለሁኝ። የእግዚአብሔር ቃል ደግሞ ሁል ጊዜ ማለዳ ማለዳ አዲስ ስለሆነ አዲስ የሆነውን የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ወስኛለሁ። እዚህ ቦታ ላይ ስትመለከቱት እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ አይደክሙም። ተመልከቱ፣ እየሮጡ ነው የማይደክሙት። የቆመ ሰው የማይሮጥ ሰው አልደከምኩም ብሎ ቢል ያምሃሉ ለምንድ ነው የሚደክም ብላችሁ ትጠይቁታላችሁ። እነዚህ ሰዎች እግዚአብሔርን በመተማመን የሚጠባበቁት ሰዎች ሲናገር ኃይላቸውን ምን ይላሉ? ይላል ያድሳሉ። ኢየሱስ ጌታ ነው። ኃይላቸውን ከማደሳቸው የተነሳ እንደ ንስር በክንፍ ይወጣሉ ካለ በኋላ ይሮጣሉ ብሎ አይደክሙም ይላል። የሚሮጥ ሰው በሙሉ ሊደክም ነው። አያችሁ፣ ብዙ ሯጮች አሉ። እኛ ኢትዮጵያውያን የምንታወቀው ብዙዎቻችን ብዙ ሀገር ላይ ስንታወቅ የምንታወቀው በሩጫ ነው እና ሯጮች ነን፣ የማራቶን ሯጮች ነን፣ የሁሉ ነገር የሩጫ ንጉሶች ነን እና ከአጭር ርቀት ሩጫ ውጪ ሁሉም ረጃጅም ርቀቶች ላይ ጥሩ ውጤት አለን እና ብዙ ሀገሮች ያደጉት ሀገሮች ሳይቀሩ ሎንግ ራን ምናምን ይሉናል። ገባችሁ አይደለም? የረጅም ርቀት ሯጮች ነን። ኢየሱስ ለዘላለም ጌታ ነው። የረጅም ርቀት ሯጭ የሚሮጥ ሰው ይደክመዋል። እዚህ ቦታ ላይ ሲናገር ደስ የሚለኝ ይሮጣሉ ካለ በኋላ አይታክቱም ይላል። ወገኖች፣ ብላቴኖች ከፍ ብላችሁ ስታነቡት፣ አንድ ቁጥር ከፍ ብላችሁ ስታነቡት ብላቴኖች ይደክማሉ። ብላቴኖች በባህሪያቸው ይሮጣሉ። አሁን ልጅ ያላችሁ ሰዎች ያንን ነገር ማስተዋል ትችላላችሁ። ልጆች ይሮጣሉ፣ ይወጣሉ፣ ይወርዳሉ፣ ይንከባለላሉ፣ ይነሳሉ፣ አይደክሙም። ግን እዚህ ቦታ ላይ እነሱ አይደክሙም ብለን የምንላቸው ብላቴኖች እንኳን ምን ይላሉ? ይደክማሉ። ከምን አንጻር ነው የሚደክሙት ብለን ስንመለከት እግዚአብሔር ካበረታው ሰው አንጻር ስንመለከታቸው አይደክሙም ብለን የምንላቸው ብላቴኖች እንኳን ሳይቀሩ ይደክማሉ። እግዚአብሔር ያበረታው ሰው ግን አይደክምም፣ ይሮጣል፣ አይታክትም። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይሄ ነገር በጣም ልቤን ስለሞላ ነው። በዚህ አይነት ደረጃ የህይወት መገለጫ መገኘት የሚፈልግ ብዙ ሰው፣ ሁላችንም እንደዚህ መሆን እንፈልጋለን። ሁላችንም ሮጠን እንዳይደክመን፣ አያችሁ፣ እንዳንታክት፣ ሄደን እንዳንደክም እንፈልጋለን። ይህን ነገር ነው ዋና የምናገርበት ዛሬ የመናገሪያ ሀሳብ። ይህንን ጥቅስ ስለማታውቁት ሳይሆን እንደዚህ አይነት ውጤት ላይ የሚደርሱት እነማን ናቸው? እሱን አስምሬ በሁለት ነገር ከፍዬ ላሳያችሁ እሞክራለሁ። እግዚአብሔርን በመተማመን የሚጠባበቁ ብሎ መጽሐፍ ቅዱስ ይናገራል። ተመልከቱ፣ ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ ይልና እግዚአብሔርን በመተማመን የሚጠባበቁ ግን
አንጻራዊነቱን ነው የሚያሳያችሁ። አይደክሙም የምንላቸው ይደክማሉ፣ ጎበዝ የምንላቸው ይደክማሉ፣ ይታክታሉ። ነገር ግን እግዚአብሔርን በመተማመን የሚጠባበቁ ይላል። ኢየሱስ ጌታ ነው። ብዙ ነገር ላላበዛባችሁ ስለምፈልግ ይሄ ስለምንድን ነው እያወራ ያለው ብላችሁ ስትመለከቱ እንደዚህ አይነት መልእክት የመጣው በእግዚአብሔር ተረስቻለሁ፣ በእግዚአብሔር ተትቻለሁ፣ እግዚአብሔር አይሰማኝም፣ እግዚአብሔር አያየኝም ለሚለው ለያዕቆብ ነው የመጣው። ከፍ ብላችሁ ይህንን ሀሳብ ለመረዳት ከፈለጋችሁ ቁጥር 27 ላይ ስትመጡ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴን ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላውቅህምን? እግዚአብሔር ነው የሚጠይቀው። ያዕቆብ ምን እያለ ነው? መንገዴ ከእግዚአብሔር ተሰውራለች፣ እንዴት እንዳለው በምን አይነት ሁኔታ ውስጥ እንደምመላለስ እግዚአብሔር አያውቅም። እኔ የኔ ነገር ለእግዚአብሔር ስውር ነው፣ ድብቅ ነው። እኔ ችግሬ ውስጥ አለው፣ እግዚአብሔር ግን እኔ አያውቀኝም ብሎ ያዕቆብ እንደዚህ መናገር የጀመረበት ሰዓት ላይ እግዚአብሔር ይመጣል። ለምን እንደዚህ ትናገራለህ? ለምንስ ፍርዴ ከአምላኬ አልፋለች ለምን ትላለህ ብሎ ከተናገረው በኋላ አላውቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል ካለ በኋላ ነው ቅድም ያነበብኩላችሁን የሚያመጣው። ዛሬ በተለያየ ጥያቄ ውስጥ ከመግባታችሁ የተነሳ ጥያቄዎቻችሁ ትልቅ ሆኖ በአይኖቻችሁ ፊት ከመሳላሉ የተነሳ እግዚአብሔርን ያሳነሰባችሁ፣ እግዚአብሔር አያውቀኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል ብላችሁ የምትሉ ሰዎች አላችሁ። በምድር የትኛውም ጫፍ ላይ የተቀመጣችሁ፣ የትኛውም ስፍራ ላይ ያላችሁ የኔ ነገር ለእግዚአብሔር ድብቅ ነው፣ የኔ ነገር ለእግዚአብሔር ሩቅ ነው ብላችሁ የምትሉ ሰዎች ትኖራላችሁ። እግዚአብሔር ዛሬ በቃሉ ይናገራል። አላውቅሽምን? አላውቅህምን? አልሰማህምን? እንዴት እንደዚህ ትናገራለህ? እግዚአብሔር ማስተዋሉ አይመረመርም። የምድር ዳርቻዎች ሁሉ ፈጣሪ ነው። እግዚአብሔር የማይገኝበት ቦታ፣ እግዚአብሔር የሆነ ቦታ የሚደረገውን የማያውቅ ውስን የሆነ አምላክ አይደለም። ኢየሱስ ጌታ ነው። ወገኖቼ ጥያቄ ሊኖሩባችሁ ይችላል። ነገር ግን ጥያቄዎቻችን አለመመለሳቸው የእግዚአብሔርን እውቀት አያሳንስም። እግዚአብሔር ምን ይለዋል? ለዚህ እውቀት የእግዚአብሔር ነገር ውስጥ የለውም፣ እኔ እግዚአብሔር ነገሬን አያይም፣ እግዚአብሔር ረስቶኛል ብሎ ለሚለው ለያዕቆብ ይመጣና ብላቴኖች ሊደክሙ ይችላሉ፣ ጎበዛዝቶቹም ደግሞ ፈጽሞ ይወድቃሉ ካለ በኋላ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ብሎ መጽሐፍ ቅዱስ ይናገራል። ያዕቆብ በዚህ በትንቢተ ኢሳያስ ምዕራፍ 40 ላይ ያለውን ቃል ስትመለከቱ ያዕቆብ ወይንም እስራኤል እግዚአብሔርን አይጠብቅም ነበር ወይ ብላችሁ ስትመለከቱ ይጠብቃል። ኢሳያስ እንደምታውቁት የሚታወቀው የሚናገረው መልእክት ይሄ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው በሚለው ትንቢቱ ይታወቃል። ኢሳያስ ለየት የሚያደርገው ትንቢት ይሄ ነው። እንግዲህ እስራኤላውያን ተመልከቱ፣ አምልኳቸውንም አላቆሙም፣ እግዚአብሔርንም ይጠብቃሉ። ነገር ግን እዚህ ቦታ ላይ እግዚአብሔር በነቢዩ ኢሳያስ ሲናገር እግዚአብሔርን የሚጠብቁ አይደለም ያለው፣ እግዚአብሔርን በመተማመን የሚጠብቁ። ሃሌሉያ! ኢየሱስ ለዘላለም ጌታ። በመተማመን በመተማመን ማለት በመተማመን ነው። አያችሁ፣ አንዳንድ ጊዜ እግዚአብሔር አለ ወይ፣ እግዚአብሔር ይሰማኛል ወይ፣ እግዚአብሔር ጥያቄን ይመልሳል ወይ፣ እግዚአብሔር እንቆቅልሽን ይመልሳል ወይ ብለው በጥርጥር ላይሰማ ይችላል። ለዛ ነው ነገሬ ዘገየው፣ ለዛ ነው ነገሬ የቆየው ብለው እግዚአብሔርን ግን ከመጠበቅ ያላቆሙ፣ አጠባበቃቸው ግን በመተማመን ያልሆነ ሰዎች በዚህም ዘመን ሊኖሩ እንደሚችል የእግዚአብሔር ቃል ይናገራል። በመተማመን የሚጠባበቁ ወገኖቼ፣ እግዚአብሔርን መጠበቅ ጥሩ ነው። እግዚአብሔርን ማምለክ ጥሩ ነው። ነገር ግን ኢሳያስ በሌላ ስፍራ ላይ እንደተናገረ ይሄ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው። ማምለክ ጥሩ ነው። ነገር ግን አምልኮ ከንፈራዊ ብቻ መሆን የለበትም። ማምለክ፣ እግዚአብሔርን መፈለግ ጥሩ ነው። ነገር ግን አምልኮ ልባዊ መሆን አለበት። እዚህ ቦታ ላይ ብዙዎቻችን አንብበነዋል ይህንን ክፍል። እኔ በጣም የገረመኝ ነገር እግዚአብሔርን የሚጠባበቁ በጣም በርካታ ትውልዶች ባሉበት ዘመን እግዚአብሔር ጆሮን ዘንበል የሚያደርግላቸው በመጠበቄ ላይ ጠብቀዋለሁ ብለው እግዚአብሔር አይዘገይም ይመጣል ብለው የሚጠብቁ
በመተማመን የሚጠብቁ ሰዎች እግዚአብሔር ይመጣላቸዋል። ኢየሱስ ጌታ ነው። በዘመናት መካከል እግዚአብሔር ይዘገየ የቀረ የመሰላቸው ለችግራቸው ለንቆቅልሻቸው ለበሽታቸው ትቷቸው የሄደ የመሰላቸው በርከት ያሉ ሰዎች ነበሩ። ዛሬም እኛ በመኖርበት ዘመን እንደዚህ አይነት ተመሳሳይ ጥያቄ ያላቸው ሰዎች አሉ። እግዚአብሔርን መጠበቅ ጥሩ ነው እህቴ፣ እግዚአብሔርን መጠበቅ ጥሩ ነው ወንድሜ። እሱን ብቻ ለማለት አይደለም የመጣሁት፣ የምንጠብቅበትንም አጠባበቅ እንድናስተካክል ነው የመጣሁት። እግዚአብሔርን መጠበቅ ጥሩ ነው። እንዴት እንጠብቀው ከተባለ በመተማመን እንጠብቀው፣ ይመጣል። ኢየሱስ ጌታ ነው። አንድ እህት ከሩቅ ስፍራ ደወለችልኝና እኔ በጣም ደክም ያለው ነገሬ ሁሉ ተመቷል፣ እግዚአብሔር የሚሰማኝ አይመስለኝም አለች። እህቴ ማነጠቀሽ እምነትሽን? እግዚአብሔር ይመጣል፣ ባይመጣም እንኳን ይመጣል እያልሽ አምነሽ ሙች ያልኳት። ወገኖቼ እግዚአብሔር ይመጣል ብሎ ጠብቆ ያንን ነገር ሳይሆን ብንሞት እንኳን ኪሳራ ላይ የምንወድቅ አይደለንም። እውነት ነው። ዕብራውያን 11 ላይ ያሉ ሰዎች እግዚአብሔርን እየጠበቁ ይመጣልኛል እያሉ ሞትን ተቀላቅለው በሰይፍ ተገርለዋል። ይሄ የእምነት ጠንካራ አንድን ሰው መተማመን ልጨምርበት በእግዚአብሔር ቃል ጉልበት እምነትን ልጨምርበት መጥቻለሁ። እግዚአብሔርን መጠበቅ ጥሩ ነው፣ ነገር ግን እንዴት ልጠብቅ ለምትሉ ሰዎች በመተማመን ጠብቁ። እግዚአብሔርን በመተማመን የሚጠብቁ አያፍሩም። ወገኖች እግዚአብሔርን በመተማመን የሚጠብቅ ሰው መልሱን ይቀበላል፣ ከእግዚአብሔር ጋር ይገናኛል። ከእግዚአብሔር ጋር ኢንካውንተር ማድረግ የምንችለው እግዚአብሔርን በመተማመን ስንጠብቅ ነው፣ ያለ ጥርጥር ስንጠብቅ ነው፣ ያለ ማቅማማት ስንጠብቅ ነው። ሊመጣም ላይመጣም ይችላል በሚል በሁለትዮሽ ሀሳብ እግዚአብሔር አይጠበቅም። ወገኖች እግዚአብሔር አይጠበቅም። እግዚአብሔርን በመተማመን የሚጠብቅ ሰው ካለ ዛሬ እናገራለሁ፣ በእግዚአብሔር ቃል ውስጥ ሆኜ በእግዚአብሔር መንፈስ ሆኜ እግዚአብሔር ይመጣለታል። እግዚአብሔር ይፈለጋል። እግዚአብሔር ወደ እሱ እንድንጮህ ይፈልጋል። ነገር ግን ልመናችን እንኳን መጽሐፍ ቅዱስ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ ሊያምን ይገባዋል ተብሎ እንደተጻፈ ለሚፈልጉት ዋጋን የሚሰጥ በዙፋኑ ላይ ያለ እግዚአብሔር አለ። ወገኖቼ በዚህ ነገር ልባችሁ ላነሳሳ እፈልጋለሁ። መጽሐፍ ቅዱሳችንን ፈጠን ብለን ያዕቆብ ምዕራፍ አንድን እንግለጽ። ኢየሱስ ጌታ ነው። ያዕቆብ መልእክት ምዕራፍ 1 በአዲስ ኪዳን ላይ እንደዚህ የሚል ቃል እናገኛለን። ያዕቆብ ምዕራፍ 1 ቁጥር 6 ላይ እንደዚህ የሚል ቃል እናገኛለን። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔርን መጠበቅ ጥሩ ነው። እግዚአብሔርን መለመን ጥሩ ነው። እዚህ ቦታ ላይ ግን በሁለት ሐሳብ ሆኖ የሚወላውል ሰው ከእግዚአብሔር ዘንድ አንዳች ነገር እንዲደረግለት አይምሰለው ብሎ መጽሐፍ ቅዱስ ይናገራል። ዛሬ የምትለምኑ ሰዎች አላችሁ። ዛሬ እግዚአብሔር ፊት የምትቀርቡ ሰዎች አላችሁ። ግዴላችሁ፣ ይሄ ደብል ማይንድድ ሆናችሁ አትቅረቡ። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ኤልሻዳይ ነው። እግዚአብሔር ያደርጋል። ዛሬ የምንደራደረው ከእግዚአብሔር ችሎታ ጋር ሳይሆን ከእግዚአብሔር ፈቃድ ጋር። እግዚአብሔር ይመጣና ያድነናል። ባያድነንም እንኳን ማለት ባይችል ሳይሆን ባይፈቅድ እንኳን እያመንነው እንሞታለን። የሚታደገን ጌታ ይመጣል። የሚያድነን ጌታ ይመጣል። ከመከራችን ያወጣናል፣ ከጥያቄያችን ይነጥቀናል ብለን እናምናለን። ኢየሱስ ጌታ አማኝ ማለት እሱ ነው። ሳይጠራጠር የሚጠራጠር ሰው ምን ይመስላል አለ መጽሐፍ ቅዱስ ሲናገር። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ብሎ መጽሐፍ ቅዱስ ይናገራል።
በባህር የተገፋ የሚነቃነቅ ማዕበልን ይመስላል። ወገኖቼ ወደዛና ወደዚህ ከመዋዠቅ ሊመጣም ላይመጣም ሊሆንም ላይሆንም ይችላል ከሚል ህይወት ወጥተን አምላካችን የዘላለም አምላክ የምድር ዳርቻ ፈጣሪ እንደሆነ አውቀን የኛ ነገር በሱ ፊት የተሰወረ እንዳልሆነ ተረርተን እግዚአብሔርን በእምነት እንድንጠባበቅ ዛሬ አንድን ሰው ቻሌንጅ ለማድረግ ፈልጋል። ይሄ ነገር ለኔ ብቻ ሊሆን ይችላል መልእክቱ ነው የመጣው። ዛሬ ግን እግዚአብሔር ይህንን መልእክት ባካፈለኝ መጠን ለራሴ በተቆረሰልኝ መጠን ለአንድ ሰው ልናገር መጥቻል። ይሄ ነገር ለአንድ ሰው ሊጠቅም ይችላል። ይሄ ነገር ለአንድ ሰው ሊሰራ ይችላል። እግዚአብሔርን በመተማመን የሚጠባበቁ ሁሉ አያፍሩም። ሃሌሉያ! እግዚአብሔርን በመተማመን እንጠብቅ። በምንም አይነት ነገር ውስጥ ልትሆኑ ትችላላችሁ። ለሰው በማይቻል አይነት ነገር ውስጥ ልትሆኑ ትችላላችሁ። እግዚአብሔር ይመጣል። ኢየሱስ ጌታ ነው። እግዚአብሔር ምን ይላል? ይመጣል። እንቆቅልሾቻችንን ይመልሳል። ሁለት ሐሳብ ላለው ግን በመንገድ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሎ መጽሐፍ ቅዱስ ይናገራል። ሁለት ሐሳባችንን ትተን ሁለት አስተሳሰብ ወደዛና ወደዚህ መሆናችንን ትተን በእግዚአብሔር መንገድ ላይ ቁጭ ብለን በእግዚአብሔር እውነት ላይ ጸንተን እግዚአብሔርን እንጠብቅ። እግዚአብሔር ይመጣል ወገኖቼ። ቢዘገይም አይዘገይም፣ የዘገየ ቢመስልም አይዘገይም። በእርግጥ በቶሎ ይመጣል። ኢየሱስ ጌታ ነው። ይሄ ለዳግም ምጽአት ብቻ ሳይሆን ለነገርሽ እግዚአብሔር ለምንጠብቅበት ዛሬ በምድር ላይ ቆይተን እግዚአብሔር በዚህ ነገር ላይ እንዲመጣ እፈልጋለሁ፣ መለኮታዊ አደራረግ በዚህ ነገር ላይ እንዲገለጥ እፈልጋለሁ፣ የእግዚአብሔር ጣት በዚህ አቅጣጫ በህይወቴ ላይ እንዲገለጥ እፈልጋለሁ ብላችሁ የእግዚአብሔርን ኃይል መለኮታዊ አደራረግ ለምትጠብቁ ሰዎች ሁሉ ነግራችኋል። ያለመጠራጠር በፍጹም ታማኝነት በመተማመን እግዚአብሔርን አምናችሁ ጥሩት። ለሚለምኑት ሁሉ ዋጋን የሚሰጥ በዙፋኑ ላይ ያለ እግዚአብሔር አለ። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። በእውነት እግዚአብሔር ትልቅ ነው። ችግሮቻችን በእግዚአብሔር ፊት ሲቀርቡ መቆም አይችሉ። እሱ ልዑል አምላክ ነው፣ ታላቅ አምላክ ነው። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ሃሌሉያ። አያችሁ ብዙ ሰው ማንኛውንም ሰው አሁን የቸገረውን ሰው ሄዳችሁ ብትመለከቱ እግዚአብሔርን እጠብቃለሁ ይላችኋል። አያችሁ እግዚአብሔርን መጠበቅና በመተማመን መጠበቅ የተለያዩ ነገሮች ናቸው። ብዙ ሰዎች በሁለት ሐሳብ ሆነው እግዚአብሔርን እጠብቃለሁ ይሏቸዋል። ኖ ኖ ኖ ኖ፣ በመተማመን መጠበቅ። እንደዚህ አይነት ሰዎች ናቸው ኃይላቸውን የሚያድሱት። እንደዚህ አይነት ሰዎች ናቸው እየሮጡ የማይደክሙት፣ እየሄዱ የማይታክቱት። እንደዚህ አይነት ሰዎች ናቸው። ስለዚህ እግዚአብሔር በእንደዚህ አይነት ኃይል በእኛ ላይ እንዲገለጥ እኛ በመተማመን እንጠብቃለን። ኢየሱስ ጌታ። በመተማመን እንጠብቃለን። በመተማመን እንጠብቃለን። ኢየሱስ ለዘላለም ጌታ። ተባረኩ። ይህን ነገር ሳልነግራችሁ ማደር እንደሌለብኝ ስለተሰማኝ ነው። ለሚሰማ ሁሉ እግዚአብሔርን በመተማመን ለሚጠባበቁ ሁሉ እነሱ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ! ኢየሱስ ለዘላለም ጌታ። ስለዚህ ወገኖች ባላችሁበት ቦታ በእውነት በጽድቅ በክርስቶስ ኢየሱስ ላይ ጸንታችሁ ቆማችሁ እግዚአብሔር እንድትጠብቁ በዚህ ቃል አንድን ሰው ቻሌንጅ ለማድረግ እፈልጋለሁ። ተባረኩ። ዘመናችሁ ይባረክ። ይህን መልእክት ለአንድ ሰው ሼር አድርጉ። ተባረኩልኝ። ምሽት ላላችሁ መልካም ምሽት፣ ጠዋት ላይ ላይ ሆናችሁ መልካም ጠዋት ይሁንላችሁ። ዘመናችሁ ይባረክ። እወዳችኋለሁ። በሌላ መልእክት እንገናኛለን። ተባረኩ።